ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁም ለእናንተ ይሆናሉ ያልናቸው መረጃዎች አጠናቅረን የተንቀረብን አበየት ነጥቦች አስቀድም ሽመልስ አብዲሳ ለአመራሮቻቸው ማስጠንቀቂያ ሰጥተዋል የኦሮሚያው ክልል ፕሬዚዳንት ህገወጥ ግንባታን ማፍረስ ላይ ርኅራህ የምታሳዩ አመራሮች ከድርጊታችሁ ካልተቆጠባችሁ እናንተም ትፈርሳላችሁ ሲሉ ነው ያስጠነቀቁት በዝርዝር የምንመለከተው ጉዳይ ነው አንድ የግብርና ጽፈት ቤት ኃላፊ ለአርሶ አደር እንዲከፋፈል ወደ ቀበሌው የተላከ የአፈር ማዳበሪያን ሲሸጥ ተይዟል ተብሏል ኃላፊው የአርሶ አደሩን ማዳበሪያ ሲሸጥ የተያዘው የት ነው ምን ያህል ማዳበሪያ በምን ያህል ዋጋ ሸጠ የሚለውን በዝርዝር እንቃኛለን ውድ ቤተሰቦቻችን ከእነዚህ ርዕሰ ጉዳዮቻችን በተጨማሪ መንግስት በኢንተርኔት ላይ በጣለው ገደብ በቢሊዮኖች ገንዘብ ኪሳራ መድረሱ ብሄርን ለይተው እስር ፈጽመዋል በተባሉ 175 የፖሊስ አባላት ላይ ስለተወሰደው እርምጃም? የሲቪል ማህበራት ተጽዕኖና ማዋከብ እየደረሰብን ነው ተንቀሳቅሰን መስራት አልቻልንም ማለታቸው እንዲሁም ሌሎች በዝርዝር ያዝናቸው መረጃዎች ወደ እናንተ እናደርሳለን እናንተም እስከ መጨረሻው አብራችሁን እንድትሆኑ ለቻናላችን አዲስ የሆናችሁም ቻናላችንን ሰብስክራይብ እያደረጋችሁ የደወል ምልክቷን እየተጫናችሁ እንድትቀላቀሉን በአክብሮት ጋበዝን አብራችሁን ስላላችሁ ከልብ እናመሰግናለን ይህ ኢትዮ ታይምስ ነው ዩናይትድ ኪንግደም በሱዳን ግጭት ውስጥ በቀጥታ ተሳታፊ በሆኑትና ከሁለቱም ወገኖች ጋር ግንኙነት ባላቸው የንግድ ድርጅቶች ላይ ማዕቀብ ጣለች እርምጃዎቹ ከሱዳን ጦር ኃይሎች ኤስኤፍኤ ጋር በተገናኙ ሶስት ንግዶች ና ሶስት በስልጣን ሽኩቻ ውስጥ ለተቀናቃኙ ፈጣን ድጋፍ ሰጭ ኃይሎች አርኤስኤፍ ላይ ተፈጻሚ ይሆናሉ ተብሏል እርምጃውም መውሰድ ያስፈለገው በመደበኛ ጦር ሰራዊቱ እና በፈጥኖ ደራሹ መካከል በተፈጠረው ግጭት ወደ ሙሉ የእርስ በርስ ጦርነት ሊሸጋገር እንደሚችል እየተነገረ ባለበት ወቅት ነው የውጭ ጉዳይ ሚኒስትር ጄምስ ክሌቨርሊ እነዚህ ማዕቀቦች በቀጥታ የሚያነጣጥሩት በሚሊዮን የሚቆጠሩ ሰዎችን ለስደትና በሺዎች ላይ ለሞት የዳረጉትን አካላት ለመቅጣት ነው ብለዋል አክለውም ሁለቱም ወገኖች በጦርነቱ ውስጥ ብዙ የተኩስ አቁም ጥሰቶችን ፈጽመዋል ይህ ደግሞ ፍጹም ፍትሐዊ አይደለም ሲሉ ተደምጠዋል ወደ 25 ሚሊዮን የሚጠጉ ሰዎች ለሶስት ወራት በሚጠጋ ግጭት ሳቢያ ሰብአዊ እርዳታ የሚያስፈልጋቸው ሲሆን ከ ሁለት ሚሊዮን በላይ የሚሆኑት ደግሞ መፈናቀላቸውን የውጭ ጉዳይ መስሪያ ቤቱ አስታውቋል በውጭ ጉዳይ መስሪያ ቤቱ ከፈጥሮ ደራሽ ኃይሉ ጋር የተያያዙ ኩባንያዎች አልጁኔድ ጄስኪ አድቫንስድ ኩባንያ ሊሚትድ ና ትሬዲቭ ጀነራል ትሬዲንግ ናቸው ሶስቱ ከኤስኤፍ ጋር የተገናኙ ድርጅቶች መከላከያ ኢንዱስትሪዎች ሲስተም ሱዳን ማስተር ቴክኖሎጂ ና ዛይድ ኢንተርናሽናል ኩባንያ ያለ ኢንቨስትመንት ናቸው ማዕቀቡ በዩናይትድ ኪንግደም ውስጥ በኩባንያዎች የተያዘ ማንኛውም ንብረት መታገዱን ያረጋግጣል ተብሏል አሜሪካ ከአንድ ወር በፊት በተፋላሚ ወገኖች ላይ ተመሳሳይ ማዕቀብ መጣሏ የሚዘነጋ አይደለም የሲቪል ማህበራት ተጽዕኖና ማዋከብ እየደረሰብን ነው አሉ በሰብአዊና ዲሞክራሲያዊ መብቶች ላይ ትኩረት አድርጎ የሚሰሩ የሲቪል ማህበራት ከፍተኛ የፖለቲካ ተጽዕኖ እያጋጠማቸው እንደሆነ ገልጸዋል በሀገሪቱ የተለያዩ ቦታዎች ተንቀሳቅሶ ለመስራትም ሆነ ማህበረሰቡን ለማስተማር መቸገራቸውን የሲቪል ማህበረሰብ ድርጅቶች አስረድተዋል የኢትዮጵያ ሰብአዊ መብት ተሟጋቾች ማህበር ዋና ዳይሬክተር አቶ ያሬድ ኃይለማርያም ከኢትዮ ኤፍኤም ጋር በነበራቸው ቆይታ ሰብአዊ መብቶችን ለማስከበርና እንዲከበሩ ለመንቀሳቀስ አስቸጋሪ ሁኔታ ተፈጥሯል ብለዋል በተለይም በጋዜጠኝነት ላይ የተንቀሳቀሱ የነበሩና በእስር ላይ ለሚገኙ ሰዎች ሰብአዊ መብት አያያዝ ላይ ለመስራት በርካታ ጥረት ቢያደርጉም መንግስት ጋዜጠኞቹን በ ሽብር ወንጀል መፈረጁ ለስራቸው እንቅፋት እንደሆነባቸው ተናግረዋል በሀገሪቱ ባለው ወቅታዊ ሁኔታ የሲቪል ማህበረሰብ ድርጅቶች በትክክል ሚናቸውን ተወጥተዋል ለማለት እንደማያስደፍር የሚገልጹት የአሬድ ኃይለማርያም በሰብአዊ መብት ሲሟገቱ ችግር ለደረሰባቸው ሰዎች ላይ ትኩረት አድርገው እየሰሩ ቢሆንም በቂ ነው የሚል እምነት እንደሌላቸው የገለጹት ያሉባቸው በርካታ ችግሮችን ለመፍታት ከሚመለከተው አካላት ጋር በተደጋጋሚ ውይይት ያደረጉ ቢሆንም መፍትሄ ግን የለም የሚሉት ደግሞ የቪኮድ ወይንም የቪዥን ኢትዮጵያ ኮንግረስ ፎር ዲሞክራሲ መስራችና ዋና ዳይሬክተር አቶ ታደለ ደርሰ ግርማ ከፍተኛ የፖለቲካ ተጽዕኖ እንደሚገጥማቸው አብራርተዋል ዋና ዳይሬክተሩ ታደለ እንደሚሉት አሁን ላይ ሲቪል ማህበራት ከፍተኛ የሆነ የአቅም ተንቀሳቅሶ የመስራት ችግር እንዳለና ችግሩን ለመፍታትም የተስፋ ጭላንጭል እንደማይታይ ነው የገለጹት በዲሞክራሲና ሰብአዊ መብቶች ላይ የተሰማሩት ሁለቱ የሲቪል ማህበረሰቦች በሀገሪቱ ተንቀሳቅሶ መስራት አስቸጋሪ እንደሆነባቸውና የሀገሪቱ ሁኔታ አሳሳቢ መሆኑ ይናገራሉ አቶ ያሬድ ደግሞ ሀገሪቱ አሁን ላይ ተግባራዊ ለማድረግ እየተንቀሳቀሰች የምትገኘው የሽግግር ፍትህ እንደ ኢትዮጵያ ላለ ለበርካታ ዘመናት የሰብአዊ መብት ጥሰት ሲፈጸምበት ለነበረ ሀገር ጥሩ መፍትሄ ቢሆንም ከፍተኛ የሆነ ጥንቃቄን የሚፈልግ መሆኑንና ከማንኛውም የፖለቲካ ጫና ነጻ መሆን እንዳለበት አንስተዋል በተመሳሳይ የቪኮድ ሊቀመንበር ታደለ በበኩላቸውም ሀሳቡ መልካም ነው ብለዋል ነገር ግን አፈጻጸሙ ላይ ብዥታ እንዳለባቸው አልሸሸጉም ሌላ ሀገር ላይ የተካሄደ የሽግግር ፍትህ ለእኛ ሀገር ይሆናል ማለት አይደለም ያሉ ሲሆን በተለይም የሽግግር ፍትህ የህግ የበላይነት ባልሰፈነበትና ፍትህ በሌለበት ወቅት ተግባራዊነቱም ያጠራጥረኛል ብለዋል አክለውም ሲቪል ማህበረሰብ ድርጅቶች ሀገሪቱ ያለችበትን ሁኔታ በመረዳት በጋራ መስራት እንዳለባቸው አሳስበዋል በተለይም ሲቪል ማህበራትን ከጥቅም መክፈት አሳሳቢ መሆኑንና ለሀገር መስራት ቅድሚያ እንዲሰጥ ነው የገለጹት የኢትዮጵያ ሰብአዊ መብቶች ተሟጓሾች ማህበሩ ዋና ዳይሬክተር አቶ ሜድ ሀገሪቱ ካለችበት ችግር ለመውጣት መንግስት ዋናውን ኃላፊነት ሊወጣ ይገባል ብለዋል በተለይም ችግሮች እንዳይባባሱ መቀነስ እንዲሁም ግጭቶችን ማስቆም የህግ የበላይነትን ማስከበር ላይ ከፍተት አለ ብለው እንደሚያምኑ ገልጸዋል ኢትዮጵያም የተለያዩ ዓለም አቀፍ የሰብአዊ መብት ስምምነቶችን ተቀብላ በማጽደቅና የሀገሪቱ የህግ አካል ብታደርግም የዜጎችን ሰብአዊ መብቶች ከማስጠበቅ አንጻር ብዙ ክፍተቶች እንዳለባት አንስተዋል ብሔርን ለይተው በዜጎች ላይ ስር ሲፈጽሙ ተገኙ የተባሉ 175 የፖሊስ አባላት ከስራቸው እንዲሰናበቱ መደረጉ ተገለጸ 6መቶ የፖሊስ አባላት ላይ የስራ ግምገማ ሲደረግ ቆይቷል ሲሉ የሲዳማ ክልልን ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ተናግረዋል በተደረገው ግምገማ 35 የፖሊስ አባላት ከባድ ማስጠንቀቂያ እንደተሰጣቸው 17 የሚሆኑት ደግሞ ከኃላፊነታቸው እንዲነሱና ከስራ እንዲሰናበቱ መደረጉን ያስረድተዋል ምን አይነት ህገወጥ ተግባራትን ሲፈጽሙ የተገኙ ናቸው በሚል ለተነሳላቸው ጥያቄ በምላሻቸው ብሔርን ለይተው በዜጎች ላይ ስር ሲፈጽሙ ተገኝተው ህጋዊ መሰ መሰረት በሌላቸው ምክንያቶች መሳሪያ በመያዝና የደንብ ልብስን በመልበስ ደንበኞችን ሲያጉላሉ መንግስት በሚሰራው የህግ ማስከበር ስራ ከወንጀለኞች ጋር ሲተባበሩ ነበር ሲሉን የገለጹት አክለውም ጭንብል ለብሰው የሚዘርፉ ከታራሚዎች ላይ በማስረጃ የተያዙ ቁሳቁሶችን ለግል ጥቅማቸው የሚያውሉ እንዲሁም የፖለቲካና የአክቲቪስት እንቅስቃሴ ሲያደርጉ በተገኙ የጸጥታ የፖሊስ አባላት ላይ እርምጃ እንደተወሰደባቸው አስረድተዋል የክልሉን ሰላምና ደህንነት ለማስጠበቅ የሚሰሩት ስራዎች በርካታ ናቸው ያሉት ኃላፊው የፈጸሙት ድርጊት የፖሊስን ምግባርን የሚወክል አይደለም ባይ በዚህም አባላቱ ራሳቸው ከስራ እንዲሰናበቱ ወስነዋል ሲሉም ተናግረዋል በህግ እንዲጠየቁ የተደረጉ የፖሊስ አባላት መኖራቸውንም አንስተው እርምጃ ከተወሰደ በኋላ ለውጦች ታይተዋል ሲሉ ገልጸዋል ዘገባው የአህዱ ራዲዮ ነው መንግስት በኢንተርኔት ላይ በጣለው ገደብ ከ ሰባት ነጥብ ቢሊዮን ብር በላይ ኪሳራ ደርሶ አልተባለም የኢትዮጵያ መንግስት ከኤካቲት አራት ሁለት ሺ አስራ አምስት ጀምሮ እስከ ዛሬ ድረስ ባሉት አምስት ወራት በኢንተርኔት አገልግሎት ተደራሽነት ላይ በጣለው ህጋዊ መሰረት በሌለው ገደብ ምክንያት በሀገሪቱ የደረሰው የኢኮኖሚ ጉዳት ከ ሰባት ነጥብ ቢሊዮን ብር ማለፉን የመብቶችና ዴሞክራሲ እድገት ማእከል ገልጿል ፖለቲካዊ አለመረጋጋቶችን ተከትሎ ከ ስምንት ወዲህ ምረብ ግንኙነትን ማቋረጥ በኢትዮጵያ እየተባባሰ የመጣ ችግር ነው ያለው ማዕከሉ ምረብ ግንኙነት መቋረጡም የዴሞክራሲና የዲጂታል ቴክኖሎጂ እድገት ጸር መሆኑንም አመላክቷል መንግስት ዋና ዋና የማህበራዊ ሚዲያ መድረኮች በኢትዮጵያ እንዳይጎበኙ እገዳ መጣሉ ህጋዊ መሰረት የሌለው ነው ሲልም ገልጿል የበይነመረብ ግንኙነት መቋረጥ ትኩረት ሊያገኝ ባለመቻሉም የሰብአዊ መብቶች ሴቶች እንዲሁም በህገ መንግስቱ የተጠበቁ የሰብአዊ መብቶችንና ነጻነቶችን እየገፈፈ መሆኑን ነው የጠቀሰው በዚህም በኢንተርኔት አገልግሎት ላይ በተጣለው ገደብ ከ ሁለት ሚሊዮን ዶላር በላይ የኢኮኖሚ እንዲሁም 278 ሚሊዮን ዶላር የውጭ ቀጥታ ምርት ገበያ ኪሳራ መቶ ሰባ ሁለት ሰዎች ስርአጥ እንዲሆኑ ማድረጉንም ከማዕከሉ የተገኘ መረጃ ያመላክታል በዚህም የበይነመረብ ግንኙነት መቋረጥ ዘመናዊ ንግዶች በማደናቀፍ ኢኮኖሚው በየጊዜው በሚሊዮን ዶላሮች እንዲያጣ የሚያደርገው ና የምርጫ ታማኒነትን የሚያጎድል መሆኑን ማዕከሉ ገልጿል ማዕከሉ በ ኢትዮጵያ የበይነ መረብ ግንኙነትን የማቋረጥ ተግባር ሀሳብን በነጻነት የመግለጽና መረጃ የማግኘት መብቶችን እያደናቀፈ መሆኑን ገልጾ የሲቪል ማህበረሰብ ድርጅቶች ይህንን የመንግስት ህጋዊ መሰረት የሌለው ተግባርን በፍርድ ቤት ሊሞግቱት እንደሚገባ አሳስቧል እንዲሁም የኢትዮጵያ ህዝብ የበይነ መረብ ግንኙነት ማቋረጥን መቃወም አለበት ያለው ማዕከሉም በኢንተርኔት ገደብ የሚጣለው የመረጃ የማግኘት ማዕቀብ እንዲነሳ የራሱን ጥረት እያደረገ እንደሚገኝም ጠቁሟል ኃላፊው የአፈር ማዳበሪያ ሲሸት ተያዘ ተባለ በደቡብ ክልል የጎፋ ዞን የግብርና ጽፈት ቤት ኃላፊ ሆነው ሲሰር የነበረው ግለሰብ ለአርሶ አደሩ እንዲከፋፈል ወደ ቀበሌው የተላከ የአፈር ማዳበሪያን ሲሸት ተይዟል ተብሏል የጎፋ ዞን ፖሊስ አዛዥ ኢንስፔክተር ታረቀኝ ተስፋዬ ሲናገሩ ለአርሶ አደሩ እንዲዳረስ ወደ ቀበሌው የተላከውን 130 ኩንታል ዩሪያ ና ዳፕ የአፈር ማዳበር በ549 ሽብር በመሸጥ በሲኖ ትራክ ተሽከርካሪ አስጭኖ ሲሸኝ ለዞኑ ፖሊስ መምሪያ ከህዝብ በደረሰ ጥቁማ መነሻነት ልያስ ችሏል የቀበሌው የግብርና ጽህፈት ቤት ኃላፊ በሞባይል ባንኪንግ 100 ብር ተከፍሎታል ያሉት አዛዡ በእጅ ከተቀበለው 449 ብር ጋር በመኖሪያ ቤቱ እንደተያዘም ተናግረዋል ማዳበሪያው ሁኔታውን ገዝቷል የተባሉ አምስት ሰዎች በቁጥጥር ስር ውለው ምርመራ መጣራት መጀመሩንም የፖሊስ አዛዡ ኢንስፔክተር ታረቀኝ ተስፋዬ ተናግረዋል በፌዴራል መንግስትና በኦነግ ሸኒ መካከል የተጀመረው የሰላም ድርድር እንዲቀጥል ተጠየቀ አቶ ሽመልስ አብዲሳ ደግሞ ህገ ወጥ ግንባታን ማፍረስ ላይ ርህራሄ የምታሳዩ አመራሮች ከድርጊታችሁ ካልተቆጠባችሁ እናንተም ትፈርሳላችሁ ሲሉ አስጠንቅቀዋል በፌዴራል መንግስትና ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ወይም መንግስት ሻኔ በሚል በአሸባሪነት በፈረጀው ታጣቂ ቡድን መካከል የተጀመረው የሰላም ድርድር እንዲቀጥል የጨፌ ኦሮሚያ ምክር ቤት አባላት ጠይቀዋል አባላቱ ይህንን የጠየቁት ጨፌው አምስተኛ መደበኛ ስብሰባውን ባደረገበት የሁለተኛ ቀን ውሎ ላይ ነው በኦሮሚያ ክልል ውስጥ በሁለቱ ኃይሎች መካከል እየተደረገ ያለው የረዥም ጊዜ ውጊያ እልባት እንዲያገኝና ህዝቡም ሰላም አግኝቶ ወደ መደበኛ የዕለት ተዕለት ኑሮ እንዲመለስ የጨፌው አባላት ጥያቄ ማቅረባቸው ተዘግቧል በክልሉም ሰላም ከጠፋ ቆይቷል ህዝቡም ወጥቶ መግባት አልቻለም እዚህም እዚያም ጉልበተኞች በመደራጀት ንጹሐንን እየዘረፉና እያሰቃዩ ነው ያሉት የምክር ቤቱ አባላት በተለያዩ ወረዳዎች ከጸጥታ ችግር ጋር ተያይዞ የመንግስት መዋቅሮች እየተዘጉ መሆናቸውን ይህም ጉዳይ መፍትሄ የሚያገኘው መቼ እንደሆነ መጨረሻ ውስጥ ምን ሊሆን እንደሚችል ጠይቀዋል የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ከአባላቱ ለተነሳው ጥያቄ በሰጡት ምላሽ የሰላም ድርድሩ አለመቋረጡን ገልጸው በተደራዳሪዎቹ መካከል የተቀመጡ ቅድመ ሁኔታዎች በርካታ በመሆናቸው ምክንያት ለሁለተኛ ዙር መራዘሙን ጠቁመዋል በታንዛኒያ ራስ ገዝ በሆነችው ዛንዚባር ደሴት የተደረገው የመጀመሪያው ዙር ድርድር የራሱ የሆነ ጠንካራም ደካማም ጎናሉ ያሉት ሽመልስ አብዲሳ ይህም ሆኖ ጉዳዩን በሰላማዊ መንገድ የመጨረሽ ዝንባሌ በሁለቱም ወገን አለ ሲሉ ተደምጠዋል የብልጽግና ፓርቲም የኦሮሚያ ክልል ቅርንጫፍ ጽፈት ቤት ኃላፊ ፍቃዱ ተሰማ በበኩላቸው በክልሉ ያለው የጸጥታ ችግር ያለምንም ቅድመ ሁኔታ በሰላማዊ መንገድና በመነጋገር ብቻ መፈታት እንዳለበት መንግስት በጽኖ ያምናል ሲሉ ተናግረዋል ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ና በመንግስት በአሸባሪነት በተፈረጀው ታጣቂ ቡድን በኩል እንደ ቅድመ ሁኔታ የተቀመጡ ነጥቦች የተግሶ አቁም ማድረግ የለምንም ቅድመ ሁኔታ የፖለቲካ እስረኞችን መፍታት በዜጎች ላይ እየተፈጸመ ያለውን የሰብአዊ መብት ጥሰት የሚያጠና ገለልተኛ አካል ማቋቋም እንዲሁም ሁሉን አካታች ሀገራዊ የውይይት መድረክ ማዘጋጀት የሚሉት ይገኝበታል በሌላ በኩል በቅርቡ በአዲስ አበባ ከተማ ዙሪያ በተዋቀረው ሸገር ከተማ አስተዳደር እየፈረሱ ስላሉ የእምነት ተቋማትና የግለሰብ መኖሪያ ቤቶችም ከምክር ቤቱ አባላት ጥያቄ ተነስቷል ለጥያቄው ምላሽ የሰጡት ሽመልስ አብዲሳ ታዲያም የኦሮሚያ መንግስት በህግ ወጥነት ላይ ምንም አይነት ድርድር አያደርግም ብለዋል የተጀመረው ህግን የማስከበር ስራ ነው ይህም ተጠናክሮ ይቀጥላል ሲሉ አክለዋል ሽመልስ አብዲሳም በዚህ ሕገ ወጥ ግንባታን የማፍረስ ስራ ላይ ርህራህ የምታሳዩ የመንግሥት የሥራ አመራሮች ከድርጊታችሁ እንድትቆጠቡ አሳስባችኋለሁም ካልሆነ ግን እናንተ ማብራችሁ ትፈርሳላችሁ ሲሉ ነው ማስጠንቀቂያ የሰጡት